መጣው ዋ ወይ ልትጂ መጣልኩ አይደል ለኩጭ ወይ ወይ ልትጂ ነው ብልቶ አትናገሪም እንዴ ሞሽ ነው ኦሆ ተናገሪ ፈሲ መጣው አ ፈሲ መጣው ኦሆ አዲያም ችግር አለ እዚህ አለኩ ሁሉን ይሁንልኝ ችግር የለውም ስለሽ እንዴ ቀልሽ እኔ ላንዘርጥልሽ ቆይ ኦሮዲ ምሉ እስቲ አንቺ ደሞ እዚህ ጥመርይል ባያጎሽ እሺ ሁሌ ነገ የማይቀር ነገር ነው። ዛሬ ይሄንን የምትቀርጸውን ነገር ለህዝብ አስተላልፈው እስቲ ምን አይነት ፊድባክ ይኖር ይሆናል? ነገ ነው ይሄንን የሚፈታው። ሚሳግ ብቺ ካላገባህ ነገ ነው። ካገባህ ወልጄ ነገ ነው። ተምሮ ተመርቆ ነገ ነው። ወልዶ የልጅ ልጅ ማየት ነገ ነው። ሁሉም ነገር በነገ ውስጥ ያለ ተስፋ ነው። ተምሬ ስራ አግኝቼ ነገ ነው። ሁሉም ነገር ተስፋ እንዲኖረው ዛሬ ይድላህም አይድላህም ነገ የምትፈልጋቸው ነገሮች አሉ። ዳውን ፈረስ ይጋለውም ጥነው አይታልም ጥቁሬ ኢትዮጵያዊ ኮኑ አበሻዊ ኮኑ የሀገር አርበኛ ድድል ጭቦ ለባሽ ሀገሬ ገበሬ አራሽ ከታች ተቋሽ ቀርቶ ብቻ ነህ ሲኖት ሮራውታል ኮንትሮ ሰተኩስ ያመለጠ የታል የግፍ ቀንበር ሸክሙን አረፍት ዘለቀ የነፃነት ክብሩን በከንዷ ጠደቀ በከንዷ ጠደቀ ምናለ አማራ ሁማትን ቆኛለ ጀሎ መረረ ሁጭ ሀገሬን ለሶ አልሰጥም አለ በአንድነት ወጣ ከንፈሎ ተነሳ ኢትዮጵያም ብሎ መጣ ፎቅሮ ኢትዮጵያም ብሎ ሁጭ መጣ ፎቅሮ ሀገሬን ብሎ ይሄ እንደሰደድ እሳት ወኙ ተቀጣጥሎ ሀገር ተው ረፍ የጠገባችሁ ጴንጤዎች ረፍ ቆዳችሁ የጠበባችሁ ልትፈነዱ የደረሳችሁ ምን አርጉን ነው የምትሉት እንዴ ምንድነው የምትሉት እናንተ እኛ ካልጸለይን ምን ጉዲ ይፈላል ይላችሁ ሰው ምታስፈራሩ እኔ ካልተናገርኩብህ ጉዲ ይፈላል የምትሉ ማን አንተ ማን ነገርኝ ማን አንተ ሌባ ጫካ ሆነው ወይ ሸለቆ ነው